ብዙዎቻችን ዓለም ዘጠኝ ናት ሲባል ሰምተናል። አንዳንዶቻችን ደግሞ የምን ዘጠኝ ዓለም አንድ ናት እንጂ ብለን እናስባለን። ነገር ግን ስንቶቻችን ነን 20 ዓለማት እንዳሉ የምናውቀው? በዛሬው መርሃ ግብራችን እነዚህን 20 ዓለማት በዝርዝር እንመለከታለን። እስከ መጨረሻው ከተከታተላችሁን ደግሞ ከ20 ዓለማት መካከል ሰው የሚኖርባቸውን 5 ዓለማት በዝርዝር እንመለከታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛለን። ዓለማት በእግዚአብሔር ቃል ተዘጋጁ፣ ፍጥረታት በሥላሴ ተፈጠሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በዓለም ዙሪያ የምትኖሩ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች፣ እንዲሁም ዛሬ ይህን ቪዲዮ የምትመለከቱ ሁሉ እንዴት ሰነበታችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ጠቢባን ሥላሴ ከዕለታት መርጠው ዓለምን የፈጠሩት በዕለተ እሁድና ሰኞ ሲሆን ዕለተ ጠቢባን ይባላሉ። ዓለማት ተፈጥረው ያለቁት በእነዚህ ሁለት ቀናት ነው። ዓለማት በቁጥር 20 ሲሆኑ 20ውም ዓለማት የተፈጠሩት በእነዚህ ሁለቱ ቀናት ናቸው። በዕለተ ሰሉስ ወይም ማክሰኞ ደግሞ በ20 ዓለማት ውስጥ የሚኖሩ ፍጥረታት መፈጠር የጀመሩበት ዕለት ስለሆነ ጥንተ ቀመር ተብሏል። ክብር ለሥላሴ ለአብና ለወልድ። 20ው ዓለማት በዕለተ እሁድ ተፈጥረው በዕለተ ማክሰኞ በየቦታቸው የተከናወኑት 20 ዓለማት የሚባሉት የሚከተሉት ናቸው። አንደኛ ዓለማተ እሳት። ዓለማተ እሳት ስንት ናቸው ቢሉ 9 ናቸው። ሶስቱ ዓለማተ መላእክት ኢዮር፣ ራማ፣ ኤረር። አራተኛው ኢየሩሳሌም ሰማያዊት። አምስተኛ ሰማይ ውዱድ። ስድስተኛ መንበረ ሰባት። ሰባተኛ ጽርሐ አርያም። ስምንተኛ ምጽናተ ሰማይ ባሕረ እሳት። ዘጠነኛ ጋነበ እሳት ናቸው። የእነዚህ የጋራ ስማቸው ሆሬብ ይባላል። ሁለተኛ ዓለማተ ነፋስ። ዓለማተ ነፋስ ስንት ናቸው ቢሉ 2 ናቸው። አንደኛው ነፋስ ባቢል የሚባል ከላይ የረጋ ሲሆን ፋኖስን ተሸክሞ የሚኖር ነው። ሁለተኛው ነፋስ በርባሮስ ሲሆን ይችን ዓለም ከበርባሮስ ጀምሮ ተሸክሞ የሚኖር ታላቁ ነፋስ የሚገኘው በዚሁ በርባሮስ ነው። የእነዚህ የጋራ ስማቸውም አዜብ ይባላል። በርባሮስ ወደ ታች የመጨረሻው ጥልቁ ቦታ ሲሆን በጨለማ የተከበበ ነው። እልፍ አእላፋት ፀሐይ ቢገባበት ጨለማው የማይገፋ ነው። በብረት እንደማይወቀር ድንጋይ አድርጎ አጸናት። ምድርን የተሸከመው ታላቁ ነፋስም በዚሁ ይገኛል። ፍጥረታት በሥላሴ ተፈጠሩ። ሶስተኛ ዓለማተ ማያት። ዓለማተ ማያት ስንት ናቸው ቢሉ 4 ናቸው። አንደኛው ከላይ ሃኖስ፣ ሁለተኛው ጠፈር፣ ሶስተኛው ውቅያኖስ፣ አራተኛው ከታች የምድር ምንጣፍ የሆነችው ውሃ ናት። የጋራ ስማቸውም ናጌብ ይባላል። አራተኛ ዓለማተ መሬት ስንት ናቸው ቢሉ 5 ናቸው። አንደኛው ከታች ወደ በርባሮስ የሚቀርበው ሲኦል፣ ሁለተኛ ይች እኛ የምንኖርባት ዓለም፣ ሶስተኛ ብሔረ ብፁዓን፣ አራተኛ ብሔረ ሕያዋን፣ አምስተኛውና የመጨረሻው ገነት ናቸው። የእነዚህ የአምስቱ ዓለማተ መሬት የጋራ ስማቸውም ሉዳሌብ ይባላል። በሰማይ በምድር ምስጋና ይፍሰስ። በመጀመሪያ 20 ዓለማት የሚባሉትን አየን። እነርሱም በክፍል 4 ናቸው። ዓለማተ እሳት፣ ዓለማተ ነፋስ፣ ዓለማተ ማያት እና ዓለማተ መሬት። ከአራቱ ውስጥ አንዱ ዓለማተ መሬት የሚባለውን እንመለከታለን። ዓለማተ መሬት በውስጡ 5 ቦታዎችን ይይዛል። እነርሱም
አንደኛ ገነት፣ ሁለተኛ ብሔረ ሕያዋን፣ ሶስተኛ ብሔረ ብፁዓን፣ አራተኛ ይህች ዓለምና አምስተኛውና የመጨረሻው ሲኦል ናቸው። ከሀያው ዓለማት ውስጥ በእነዚህ በአምስቱ ዓለማተ መሬት ውስጥ የሚኖሩ ሰዎች ናቸው። በሌላ አገላለጽ እነዚህ አምስቱ ዓለማተ መሬት የሚባሉት ሰው የሚኖርባቸው ዓለማት ናቸው። አንደኛ ገነት። ገነት ከዚች ምድር በስተ ምስራቅ ስትገኝ ከዓለማተ መሬት ሁሉ ከፍ ብላ የምትገኝ ናት። በገነት ውስጥ የሚኖሩት በአካለ ነፍስ ብቻ የሄዱ ናቸው። መልካሚቱን ሃይማኖት ከምግባርና ከሥራ ጋር አዋህደው ሙሉ ዘመናቸውን በቅን የኖሩ ለእግዚአብሔር የታዘዙና በቅን ያገለገሉ እንደ እግዚአብሔር ሕግና ሥርዓት የኖሩ አስራት በኩራትና ቀዳሚያትን ሳይሰስቱ ለእግዚአብሔር የሰጡ የተራበን ያበሉ የተጠማንም ያጠጡ በአጠቃላይ መልካም ተጋድሎን ያደረጉ እነዚህ ሁሉ ደስ እያላቸው በገነት ይኖራሉ። ይህ ሲባል ገነት ለአካለ ነፍስ እንጂ ለአካለ ሥጋ አይደለችምና እስከ ዕለተ ትንሣኤ ድረስ የጻድቃን ነፍስ ማረፊያ ቦታ ነች። ያው አደረገው በእጁ ሠራውና። ሁለተኛ ብሔረ ሕያዋን። ብሔረ ሕያዋን ከዚች ምድር በስተ ሰሜን የምትገኝ ሲሆን ከገነት ዝቅ ከብሔረ ብፁዓን ከፍ ብላ የምትገኝ ናት። በአካለ ሥጋ የሄዱ አባቶች ያሉባት ስትሆን በውስጧ የሚኖሩ ሰዎችም በንጽህና በቅድስና የሚኖሩ ናቸው። እነዚህም ቅዱሳን ከመልካም ሥራቸው በተጨማሪ በእግዚአብሔር ፈቃድ ከነሥጋቸው ተነጥቀው የተወሰዱ ናቸው። ከእነዚህም ውስጥ ቅዱስ ኤርምያስ፣ ቅዱስ ሄኖክ፣ አቡነ አረጋዊ፣ ወልደ ነጎድጓድ፣ ቅዱስ ዮሐንስ፣ ቅዱስ ያሬድ ይገኙበታል። በብሔረ ሕያዋን የሚኖሩት ቅዱሳን ሁሉ አይወልዱም፣ አይዋለዱም፣ አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም። ባሉበት ጸንተው እግዚአብሔርን እንደ መላእክት ያመሰግናሉ እንጂ ከሆነውም አንዳች ያለሱ አልሆነም። ሶስተኛ ብሔረ ብፁዓን። ብሔረ ብፁዓን ከዚህች ምድር ከፍ ከብሔረ ሕያዋን ዝቅ ብላ በስተደቡብ ትገኛለች። ይህች ቦታ ለየት ያለች ናት። ሰው አይቷት የማያውቅ ነገር ግን እግዚአብሔር ለመረጣቸው ቅዱሳን ብቻ መኖሪያ የሆነች ናት። በዚህም ቦታ እግዚአብሔርን ሲያመሰግኑ ይኖራሉ። በብሔረ ብፁዓን የሚኖሩ ሰዎች ልብስ የላቸውም፣ ክርስቶስ ያለበሳቸውን የብርሃን ልብስ ለብሰው ይኖራሉ እንጂ። በዚህ የሚኖሩትም ቅዱሳን ስማቸው ብፁዓን ይባላል። በብሔረ ብፁዓን የሄዱት ሁለት ሰዎች ሲሆኑ እነርሱም ቅዱስ ዞሲማስ ዘሀገረ ፍልስጤም እና ወንጌላዊው ቅዱስ ማቴዎስ ናቸው። ከፍጥረት መካከል ያማከረው የለም ከሆነውም። አራተኛ ይህች የምንኖርባት ምድር። እኛ የምንኖርባት ምድር ሶስት ስሞች ያሏት ሲሆን ከውሃ ሳትለይ ጸብር ወይም ጭቃ፣ ከውሃ ከተለየች በኋላ ማደር ወይም መኖሪያ፣ ከደረቀች በኋላ መሬት ትባላለች። በዚች ምድር ላይ የተለያዩ አይነት ሰዎች ይኖራሉ፤ ጻድቃንና ኃጣን፣ የሚበድሉና የሚበደሉ፣ የሚገድሉም የሚያስገድሉም ይኖራሉ። ሁሉም ግን ገነትም ብሔረ ሕያዋንም ብሔረ ብፁዓንም ወደ ሲኦልም የሄዱት ከዚህ ምድር ላይ ነው፤ ከሌላ ቦታ የመጡ አይደሉም። አምስተኛ ሲኦል። ሲኦል ከዚች ምድር ዝቅ ብላ የምትገኝ ስትሆን በውስጧም የሚኖሩ ሃይማኖትና ምግባር የሌላቸው በስመ ሥላሴ ያልተጠመቁ ክፉ ሥራን የሰሩ ቅዱሳንን የጠሉና አማላጅነታቸውን የማይቀበሉ ክርስቶስን ፈራጅ ሳይሆን አማላጅ የሚሉ እጃቸውን በደም የታጠቡ በእግዚአብሔር ሕግና ትእዛዝ ያልተጓዙ ለሰይጣን ተገዢ ሆነው ክብራቸውን ያዋረዱ በአጠቃላይ እግዚአብሔርን ያሳዘኑ ሲሆኑ በምድር ላይ የኃጢአት ተድላና ደስታን የወደዱ ነገር ግን ነፍሳቸውን ከእግዚአብሔር ዘላለማዊ ምግብና መጠጥ ያራቁ ሁሉ እስከ ዕለተ ምጽአት ነፍሳቸው ወደ በርባሮስ ወርዳ በሲኦል ትሰቃያለች።
በመጨረሻም ከትንሳኤ በኋላ እጅግ በጣም ከአምሮ በላይ አስፈሪ ወደ ሆነው ወደ ገሃነመ እሳት የሚገቡ ናቸው። ከበርባሮስ ይህች ዓለም ብርህት ናት። ከዚህች ዓለም ብሔረ ብፁዓን ብርህት ናት። ከብሔረ ብፁዓን ብሔረ ሕያዋን ብርህት ናት። ከብሔረ ሕያዋን ገነት ብርህት ናት። የዓለማተ መሬት አፈጣጠር እንደምን ነው ቢሉ፣ ከሁሉ በታች ድቅድቋ ጨለማ በርባሮስ ናት። ከበርባሮስ በላይ ይህች ዓለም ናት። ከዚህችም ዓለም በላይ በደቡብ ብሔረ ብፁዓን፣ በሰሜን ብሔረ ሕያዋን፣ በምስራቅ ገነት ናት። በምዕራብ ወደ በርባሮስ ዝቅ ያለችው ይቺ የመጨረሻዋ ሲኦል ናት። እነዚህ 20 ዓለማት ሲሆኑ ከመላእክት በስተቀር ሌሎች በእነዚህ ዓለማት ውስጥ የሚኖሩ ፍጥረታት መፈጠር የጀመሩት ከዕለተ ሰሉስ ጀምሮ ነው። በዚህ ምክንያት ዕለተ ቀመር ወይም ጥንተ ቀመር እንለዋለን። በአማርኛም በተለምዶ ማክሰኞ እንለዋለን። በተለምዶ ማክሰኞ ብንለውም ትክክለኛው ግን ማክሰኞ ሲሆን የሰኞ ማግስት ማለት ነው። የተወደዳችሁ በመላው ዓለም የምትገኙ ውድ የሆኒቲው መንፈሳዊ ቻናል ተከታታዮች፣ የዛሬው መርሃ ግብራችን ስለ 20 ዓለማት ያቀረብንላችሁ ይህንን ይመስል ነበር። በዛሬው መርሃ ግብራችን 20 ዓለማት ማን ማን እንደሆኑ እንዲሁም ከ20 ዓለማት ደግሞ ሰው የሚኖርባቸውን 5ቱን ዓለማት ተመልክተናል። በቀጣይ ደግሞ ቀጣዮቹን ዓለማት በዝርዝር የምንመለከት ይሆናል። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እግዚአብሔር ይስጥልን። በቀጣይ እስከምንገናኝ ድረስ ሁላችሁም ይህንን ቪዲዮ ላይክ በማድረግ እንዲሁም ለሌሎች በማጋራት ለቻናሉ አዲስ የሆናችሁ ወይም ይህንን ቻናል ሰብስክራይብ ያላደረጋችሁ ደግሞ ቻናሉን ሰብስክራይብ በማድረግ ይህንን መንፈሳዊ አገልግሎት እንድትደግፉ በልዑል እግዚአብሔር ስም እየጠየቅን የዛሬውን መርሃ ግብራችን በዚሁ እናጠናቀቃለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን። ክብር ለሥላሴ ለአብና ለወልድ ለመንፈስ ቅዱስ በሰማይ በምድር ምስጋና ይብሰስ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለ